سلام سلام ود يا ايتيو انفو بيت سبوتش انديت ناتشو በያላችሁ በት ሰላማችሁ ይብዛ ውድ ቤተሰቦቻችን ከሰሞኑን በተለይ ደግሞ ከተወሰኑ ወራቶች ወዲህ በሶሻል ሚዲያ ላይ አነጋጋሪ የሆኑ ጥንዶች አሉ። ከነዛ ጥንዶች ውስጥ ኢሱና ዘቡ አንድ ናቸው። ኢሱና ዘቡ በተለይ ደግሞ ከጥምረታቸው በኋላ በጋራ በሚሰሯቸው ቪዲዮዎች በበጎ አድራጎት እንቅስቃሴዎቻቸው በጋብቻቸው በፍቅር ህይወታቸው እንዲሁም ደግሞ በመልስ ፕሮግራማቸው በተለይ ደግሞ ቤተ ምህረት ሁሉን አቀፍ የልማት ማዕከል ላይ ባደረጉት የመልስ ፕሮግራም ሰርፕራይዝ ተደርጓል በማህበሩ ዳይሬክተር ቲጂ። ቤተ ምህረት እንግዲህ ድጋፍ ከመያደርጉ በተለይ ደግሞ በጎ አድራጎት ላይ ካሉ ውስጥ ቀዳሚነቱን የሚይዘው ማስተር በሱ ፍቃድ ወይም ደግሞ ኢሱ የድምጻይ ዘቢባ ባለቤት ነው። ኢሱ ሁሉን ከቤተ ምህረት ጋር ብዙ ስራዎች እየሰራ እንዳለ ይታወቃል። ከጋብቻው በፊትም ቀደም ሲል ብዙ ስራዎች ይሰራ ነበር። ማህበሩን በማስተዋወቅ ድጋፍ በማድረግ ይሰራል። ዘቡም እንግዲህ በኢሱ ህይወት ውስጥ ከገባች ጀምሮ ከኢሱ ጋር ብዙ ስራዎች ይሰራሉ። ከዛ ቀደም ሲል ደግሞ በኪነጥበቡ ማህበረሰብ ውስጥ ዘቡ የተለያዩ እንቅስቃሴዎች ላይ በጎ አድራጎቶችም ላይ ድጋፍ በሚያስፈልግባቸው ዘብ በሚታስፈልግባቸው መድረኮች ሁሉ ለሙያ አጋሮቿ ለሙያ ጓደኞቿ ሁሉም በቀዳሚነት የምትገኝ አመለ ሸጋ ግራገር የሆነ ባህሪ ያላት ድምጻይ ነች። እነዚህ ጥንዶች እንግዲህ ከቅርብ ጊዜ ወዲህ በተለይ በሶሻል ሚዲያ ላይ በጣም አነጋጋሪ በጣም ትኩረትን የሚስቡ ጥንዶች ሆነዋል። እንደውም ከመስተናግዷቸው ሐሳቦች ውስጥ ሶሻል ሚዲያ ላይ ምን ነው በዛቹ አይን ጥሩ አይደለም የሚሉ ለነሱም ያስቡ በጣም በርካታ ወዳጆች አሏቸው። ከሶሻል ሚዲያ እንዲጠፉ የሚፈልጉም አሉ። ያው ለነሱ ከመሳሳትም የተነሳ ይሁንና ዘቡም በአንድ ኢንተርቪው ላይ ሶሻል ሚዲያ ላይ ብቻ አይደለም ሚዲያው ላይ አንጠፋም ምክንያቱም ስራችንም ስለሆነ ብላለችና ከሰሞኑን የመልስ ፕሮግራማቸውን አካሂደዋል ማለት ነው። ዘቡና ኢሱ እንኳን ለዚያ በቃችሁ ቀሪ ዘመናችሁ የተባረከ ይሁን ውለዱ ከበዱ ለማለት እንፈልጋለን። ውድ ቤተሰቦቻችን ወደነ ኢሱና ዘቡሽን መጣ። በተለይ ኢሱ በቲክቶክ መንደር የበጎ አድራጎት ስራዎች እንዲሰሩ በር በመክፈት በስፋት እንቅስቃሴ ላይ ይገኛል ማለት ነው። ከዚህ በፊት በተለይ የልደት በዓልን ሳከብር በግልም እንዲሁም ደግሞ የሬዲዮ ፕሮግራሜን አንደኛ አመት ሳከብር ከጎኔ የነበረ ወንድሜ ነው። ድጋፍ እንድናደርግ የልደት ቀኖቻችንን በዓሎቻችንን ለኛ የተለዩ የምንላቸው ቀኖቻችንን በልዩ ሁኔታ እንድናከብር በግሌ ካደረገኝ ውስጥ አንዱ ኢሱ ነው። በዚህ አጋጣሚ ማስተር በሱ ፍቃድ ወይም ደግሞ ኢሱን ሳላመሰግን አላልፍምና እነዚህ ጥንዶች እንግዲህ አሁንም ወደፊትም በርካታ የበጎ አድራጎት ስራዎች ይሰራሉ። ትንሽ ቆይታ አድርገናል። ከሱ ጋር ወዳደረኩት ቆይታ አሸጋግራችኋለሁ። መልካም ቆይታ። ሶሻል ሚዲያ እንዳጠቃቀማችን ለመልካም ነገር ከተጠቀምንበት እንባረክበታለን። ሀገራችንን የምንወድበትን ፍቅር እናሳያለን። ሀገራችንን ፍቅር እናሳያለን። ብዙ ሶሻል ሚዲያ ላይ በጣም ብዙ ውርጋጥም አለ። እንደዛ ቤት ከገባን እንደ አካሄዳችን ነው ጣታችን ወደ መራ ነው ይባል። ብዙ ነገር መማር እንችላለን። ከብዙ ቦታ መቆጠብም ያው እንችላለን ማለት ነው። መጥፎም ጥሩም ነገር መጥፎም ነገር አለ ሚዲያ ላይ ሶሻል ሚዲያ ላይ። ትናንት እንግዲህ ማለት ትልቅ የሰራነው ነገር አለ። ትልቅ ስንል ለእኛ ቀን ምናልባት ለኛ በጣም ትንሽ ሊሆን ይችላል ግን ድጋፍ ለተደረገላቸው ሰዎች ቀላል ነውና ትናንት ሁለት ድጋፍ ያደረግንላቸው ሰዎች ነበሩ። በተለይ ለሀገራቸው መስዋዕትነት የከፈሉ የቀድሞ ወታደሮች ዛሬ አካል ጉዳተኛ ሆነው አልጋ ላይ የዋሉ ዳይፐር የሚጠቀሙ ዊልቸር እንኳን ለመግዛት አቅም የሌላቸው ሰዎች የመጀመሪያው ባለታሪካችን አለም ጻሃይ ትባላለች።
የምትኖረው ኬንያ ኤምባሲ አካባቢ ነው። በ89 አካባቢ ነው እንግዲህ በዳረጉት 3000 ብር ተሰጥቷት ከውትድርና ተቀንሳ የነበረውና ስለሷ ታሪክ እስቲ ሆነ ነገር አካፍለን። እሷ እንዴት ነው የሚገባት ነገር አለም ያገኘችው? ያላገሯን መስዋዕት የሆነችውና ወታደር ነች። ተቀንሳ ነው እንደዚህ የሆነችው። የእሷን ታሪክ ብዙ ጊዜ ቲክቶክ ላይ ፖስት እናደርገዋለን። የእሷን ታሪክ ረዥም ነው ብታዩት ደስ ይለኛል እንጂ የሚያሳዝን ታሪክ ነው። የእሷ ታሪክ ወደ ሆስፒታል በጉራ ገብታ በዊልቸር ወጣች እና ዲሴብል ነች፣ የአካል ጉዳተኛ ነች፣ በዛ ላይ የካንሰር ታማሚ ነች፣ በዛ ላይ ደግሞ የኤች አይቪ ሜዲሲን መድኃኒት ተከታታይ ነች። ያንን ሁሉ ተችላል እና ባሏ ከስራ ተባሯን፣ አንድ ልጅ ያላቸው ተማሪ ልጅ ያላቸው ላይፉ ትንሽ ከባድ ነው እና እሷን የእሷን ኬስ ሲመጣ እሷን ለመርዳት ምንም ጥድፍ አይሰጥ ነው። ምክንያቱም አንድ ሰው አንድ ትልቅ ሰው ለሀገሩ ያገለገለ ሰው ማለት ነው። አልጋ ላይ ሆኖ ዳይፐር የሚጠቀም ሰው ማየት ትንሽ ይከብዳል። ለእሱ አለመድረስ አይቻልም። ሀገርን እንወዳለን የምንል ሰዎች ለዚህ ሴትዮ ካልደረስን ምንም የሀገር ፍቅርነቱ ምንም ትርጉም አይታይ። ሰው ማለት ሀገር ስለሆነ ማለት ነው እና የዚህ ልጅ የዚህ ሴትዮ ጉዳይ አጣዳፊ ነው። አጣዳፊ ማለት አሁን ማለት ነው። አሁን የሚደረግ ነገ ከነገ ወዲያ የሚባል ነገር አይደለም። አሁን የሚደረግ ነው እና እግዚአብሔር ይመስገን ያው በኢትዮጵያ ውስጥ ያሉ ኢትዮጵያውያን መልካም መልካም ሰዎች አሉ። ስማቸውን እንኳን መግለጽ አይፈልጉም እና አይ ቲንክ ደርሰውላታል ብዬ አስባለሁ። እና ወንድማችንም ያው ሰውየውም ሆዱን ተመቷል። ስፓይኑን በጥይት የተመታ ሰው ነው። መቶ አለቃ ሽመልስ ማለት ነው። ታሪኩ ያማል። ለሀገር ነው እንደዚያ የሆነው። ሀገር አልደረስለትም እና ኢትዮጵያ ውስጥ ያላችሁም ሰዎች ብትሆኑ ማለት ነው፣ አቅሙ ያላችሁ ሰዎች አድራሻውን ፖስት እናደርጋለን። አድራሻውን በውስጥ ጠይቁን፣ እዚህ ቲክቶክ ላይም ጠይቁ። እኔ ለኤዶምን መልቀቅ እችላለሁ አድራሻውን፣ እሷም ታውቃለች ብዬ አስባለሁ። ለመድረስ መሞከር አለብን። ሰው በህይወት እያለ ነው ውድ ማድረግ ያለብን፣ ከሞተ በኋላ ነው እኛ ሀገር ውድና፣ ያንን ባህል ትዊስት አድርገን መቀየር አለብን ብዬ ስለማምን ነኝ። ይህ ሰውዬ ለሀገር ያገለገለ ሰው ነው። ለሀገር ነው እንደዚህ ቁጭ ያለ። ዊልቸር እንኳን ወጥቶ አያይም። ዊልቸር እንኳን ያስፈልገዋልና ተወርቶ አያልቅም። የኛ ሀገር ቀዳዳ ተወርቶ አያልቅም። ከተባበርን ግን ቀዳዳ መሸፈን እንችላለን፣ ማገዝ እንችላለን። እና ያንን ነው ምለው ሄዶሜ። መልካም ጥያቄን ተቀብለ ስለተባበርከኝ በጣም ከልብ አመሰግናለሁ። ኢሱ እግዜር ያክብርልኝ። ውድ ቤተሰቦቻችን፣ በኢሱና ዘቡ ላይ የነበረን ቆይታ ይህን ይመስል ነበር። አብራችሁን ለነበራችሁ ቤተሰቦቻችን በሙሉ ከልብ እናመሰግናለን። ስለመረጣችሁን፣ ሁሌም ከኛ ጋር ስለምትሆኑ ፈጣሪ በጎደለው ይሙላላችሁ። መልካም ጊዜ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።